ሰላም ጤና ይስጥልን ውድ የቱቶሪያል ኤዱኬሽን ቤተሰቦች፣ በዛሬው ቪዲዮ ይዤላችሁ የመጣሁት 12ኛ ክፍል ቪዲዮ ዩኒት 1 ፓርት 3 ነው። አልኦር ባክቴሪያ ዲስፕሲያ ከሚሮስ ጀምረን ለማየት እንሞክራለን። በመጨረሻ ዋናውን ሀሳብ ቀለል አድርገን ለማየት እንሞክራለን። ስለዚህ የሪቪው ኩዌሽን እንሰራለን። የመለቃቸው ቪዲዮ እንዲደርሱ ቲም ቻናል ሰብስክራይብ በማድረግ የደወል ምልክቷን ይጫኑ። ወደ ትምህርቱ ስንመለስ አርኦሮ ባክቴሪያ ዘሴም ሼፕ ወይም ሁሉም ባክቴሪያዎች ተመሳሳይ ሼፕ አላቸው? መልሱ ኖ ወይም አይደለም ነው። ዜር አር ሰቨራል ሼፕስ ሳይዝስ ኤንድ አሬንጅመንትስ ባክቴሪያል ሴልስ ካሚንግ ትሪ ሜን ሼፕስ እና ባክቴሪያ ሴሎች ሰቨራል ወይም የተለያየ ሼፕ ቅርጽ መጠንና አሬንጅመንት አላቸው ባክቴሪያ ሴሎች ማለት ነውና ባክቴሪያ ሴልስ በሶስት ትላልቅ ሼፕ ከፍለ ማየት እንችላለን። የመጀመሪያው ሼፕ ምንድነው? ኮሲ ዌብ ኮከስ ነው። እነዚህ ስፌሪካል ባክቴሪያ እንላቸዋለን። ሌላው ደግሞ ባሲሊ ዌብ ባሲለስ የምንላቸው ደግሞ ሮድ ሼፕ ባክቴሪያዎች ናቸው። የመጨረሻው ደግሞ ስፓይሮቴት ዌብ እኚ ደግሞ ስፓይራል ዌብ ኮርክስክሪው ሼፕድ ባክቴሪያ በመባል ይታወቃሉ በአብዛኛው ጊዜ ማለት ነው። እና ከስሙ እንደምንረዳው ስፌሪካል ስንል ሼፕ ማለትም ሰርክል እንደሆነ መገንዘብ ያስፈልጋል። ሌላው ደግሞ ባሲል ነው። ባሲለስ ይባላል ነው። በአብዛኛው ጊዜ እንዲህ በዲያግራም በፊገር ምናምን የሚሰጡ አይነት ባክቴሪያዎች ይሉ ልክ እንደ እዚህኛው ባክቴሪያ አይነት ማለት ነው። ይህኛው ባክቴሪያ የሮድ ሼፕ ባክቴሪያ አይነት ነው ማለት ነው። መጽሐፋችን ላይ የተሰጠ እንደ ኤግዛምፕል ነው እና እንደዚህ አይነት ሼፕ ያሉ ባክቴሪያዎችን ሮድ ሼፕ ባክቴሪያ ስንል፣ የመጨረሻው ደግሞ ስፓይሮቼት ባክቴሪያ ነው። ስፓይሮቼት ደግሞ ይሆን እንደዚህ ጠመዝማዛ ወይም ዚግዛግ መሰል ባክቴሪያዎችን ደግሞ ስፓይሮቼት ባክቴሪያ ብለን እንጠራዋቸዋለን። ያው ፊገር 1.2 ላይ በአሁኑ ያየ ነው ባክቴሪያ ሴሎችን በሶስት ሼፕ ከፍለን ነው። ሆይኔቨር ዜር ሼፕስ ባክቴሪያ ሴል አር ሰምታይምስ ፋውንድሊ ሲንግሊ ሰምታይምስ ቱ ሴልስ አር ስትረክ ቱጌዘር ኤንድ ሰምታይምስ ዘ ሴልስ ኤግዚስት ኢንቺን እና ያው ባክቴሪያ ሴሎች አልፎ አልፎ ሲንግል ወይም ብቻቸውን ልናገኛቸው እንችላለን። አንዳንዴ ደግሞ ፔር ሆነው ልናገኛቸው እንችላለን። ካልሆነም ደግሞ ቼን ሰርተው እንደዚህ ተቀጣጥለው ማለት ነው፣ እንደዛ ልናገኛቸው እንችላለን። ወደ ሌላው ርዕስ ስንገባ አር አዘር ዌይስ ኦፍ ክላሲፋይንግ ባክቴሪያ፣ ባክቴሪያን በሌላ መንገድ ክላሲፋይ ማድረግ እንችላለን ነው የሚለን። ባክቴሪያ ካን ቢ ክላሲፋይድ ኢን አዘር ዌይስ ቢሳይድ ዜር ሼፕ እና ባክቴሪያዎችን በሌላ መንገድ ክላሲፋይ ማድረግ እንችላለን ወይም መከፋፈል እንችላለን ሼፓቸውን ሳንጨምር ማለት ነው። ዋን ኦፍ ዚስ ዌይስ ኢዝ ዌዘር ኦር ኖት ዜ አር ክለርድ ባይ ግራም ስቴን ዚስ ቴስት ጊቭ ቱ ካታጎሪስ እና አንደኛው መንገድ ምንድን ነው? ባክቴሪያ ሴሎች ውስጥ ማለት ነው። እነዛ ባክቴሪያ ሴል ውስጥ ቀለም እንጨምራለን። ቀለም የተለያዩ ስቴፖችን አልፈን ቀለም እንጨምርና ባክቴሪያው ስቴፖች አሉት መንገዶች አሉት እና እነዛን ስቴፖች ካለፈ በኋላ መጨረሻ ላይ በሚሰጠን ውጤት ማለት ነው እሱ ላይ ዲፔንድ በመሆን ባክቴሪያዎችን ክላሲፋይ ማድረግ እንችላለን። እና እንዲህ መጨረሻ ላይ በምናገኘው ውጤቶች ደግሞ ምንድን ናቸው? ሁለት ካታጎሪ ያላቸው ወይም በሁለት አይነት ውጤት ነው የምናገኘው። አንደኛው ምንድን ነው? ግራም ፖዚቲቭ ባክቴሪያ እንለዋለን። ግራም ፖዚቲቭ ባክቴሪያዎች ምንድን ነው? ስቴንድ ከሆኑ በኋላ ወይም ያኝን ፕሮሰሶች ካለፉ በኋላ መጨረሻ ላይ የምናገኘው ከለር ፐርፕል ከለር ነው። ግራም ኔጌቲቭ ባክቴሪያ ደግሞ በተመሳሳይ የምናገኘው እንትኑ ስቴፖቹ ፕሮሰሱ ምናምን ተመሳሳይ ነው፣ ነገር ግን የምናገኘው ውጤት ሪዛልቱ ፒንክ ከለር ነው ማለት ነው። እና ግራም ፖዚቲቭ ባክቴሪያዎች ለምን ፐርፕል ከለር፣ ግራም ኔጌቲቭ ባክቴሪያዎች ደግሞ ፒንክ ከለር ለምን ያዙ የሚለውን ወይም እንዴት ሊይዙ ቻሉ የሚለውን እዚህ ጋር ለማየት እንሞክር። መጀመሪያ ላይ ባክቴሪያ አለ። ያን ባክቴሪያ ምን እናረጋለን? ፊክስ እናረጋለን። ፊክሴሽን ነው የመጀመሪያው ስቴፕ፣ ወይም ሂቱን የናሙናዋን ሂት ማለት ነው ፊክስ እናረጋለን። ሁለተኛው ላይ ደግሞ ክሪስታል ቪዮሌት ወይም ፐርፕል ቀለም እንጨምራለን በዛ ናሙና ላይ። ፐርፕል ከለር ስለምንጨምር ፕራይመሪ ስቴን እንለዋለን፣ ፐርፕል ከለር ስለምንጨምር። ሶስተኛ ላይ ደግሞ አዮዲን ትሪትመንት አለ። አዮዲን ትሪትመንት ማለት ሞርዳንት ያ ናሙና በሶስተኛው ስቴፕ ላይ እንዳያቀለም ወይም ማቅለሚያ እንጨምርበታለን። አራተኛው ደግሞ ዲኮለራይዜሽን ወይም እንዲህ ቀለሙን እንዲለቅ እናደርገዋለን።
ምንም በመጠቀም አልኮል ሊሆን ይችላል ወይም ኢታሎንን በመጠቀም ያ ባክቴሪያ የጨመርንበት ፐርፕሉን ከለር እንዲለቅ ነገር እናደርጓለን። አምስተኛው ላይ ደግሞ ካውንተር ስቴን ሳፍራኒን ይባላል። እሱ ደግሞ ሰከንደሪ ስቴን ይባላል። ያው ፕራይመሪ ስቴን ክሪስታል ቫዮሌት ነው ፐርፕል ከለር ስለምንጨምር። ሁለተኛ ጊዜ ደግሞ የምንጨምረው በካውንተር ስቴን በሳፍራኒን ጊዜ ፒንክ ከለር ነው እና ፒንክ ከለርን እንጨምራለን። መጨረሻ ላይ በምናገኘው ሪዛልቶች ግራም ኔጌቲቭ እና ፖዚቲቭ ብለን እንለያለን። እና ግራም ኔጌቲቭ እና ፖዚቲቭ ባክቴሪያዎች ያን ከለር ስንጨምር በሚያሳዩት ባህሪ ደግሞ እኒያ እዚህ ጋር ባክቴሪያዎቹ አሉ። ምንም ቀለም አልተጨመረባቸው እንትኑ ሙቀታቸውን ብቻ ሂቱን ብቻ ነው ፊክስ ማድረግ ይቻላል። በሁለተኛ ጊዜ ወይም በክሪስታል ቫዮሌት ጊዜ ፐርፕል ከለር ጨመርንባቸው። እዚህ ጋር እንደምናየው ፐርፕል ከለርን ጨምረናል። ሶስተኛ ጊዜ ደግሞ አዮዲን ትሪትመንት ወይም ሞርዳን ማቅለሚያ እንጨምራለን። ማቅለሚያ ስንጨምር እንደዚህ አይነት ከለር ይይዛሉ። አምስተኛ ላይ ደግሞ ዲከለራይዜሽን ከለሩን እንዲለቅ እናደርጋለን። ግራም ፖዚቲቭ ባክቴሪያ ከለሩን አይለቅም፣ እዛ ይሆናል። ክሪስታል ቫዮሌትን ሳይለቅ በዛ ይጸናል። ግራም ኔጌቲቭ ባክቴሪያ ደግሞ ሙሉ ለሙሉ ይለቃል፣ ወይም ከመጀመሪያው ጋር አንድ አይነት ይሆናል ሼፑ ማለት ነው። መጀመሪያ ላይ ክሪስታል ቫዮሌት ይለቀቀ እንደ መልቀቅ አድርገው በአዮዲን ትሪትመንት ጊዜ፣ ከዛ በዲከለራይዜሽን ጊዜ ደግሞ ሙሉ ለሙሉ ለቀቀ። በመጨረሻ በካውንተር ስቴን ወይም በሳፍራኒን ጊዜ ደግሞ የምንጨምረው ምንድን ነው? ፒንክ ከለር እንጨምራለን። ፒንክ ከለር ስንጨምር ግራም ፖዚቲቭ ባክቴሪያው ይህም ፒንክ ከለር አብዞርብ ያደረገው ወይም አይወስደውም። ግራም ኔጌቲቭ ባክቴሪያው ግን ይህን ፒንክ ከለር አብዞርብ እና ሪቴን ያደረገዋል። ስለዚህ ግራም ፖዚቲቭ ባክቴሪያ ግራም ስቴንን ካለፈ በኋላ መጨረሻ ላይ የሚይዘው ሼፕ ማለትም መጨረሻ ላይ የሚይዘው ከለር ፒንክ ማይቅርታ ፐርፕል ከለር ነው። ግራም ኔጌቲቭ ባክቴሪያው ደግሞ ፒንክ ከለርን ይዛል ማለት ነው። ግራም ፖዚቲቭ ባክቴሪያዎች ምንጊዜ በክሪስታል ቫዮሌት ጊዜ የጨመርነውን ፐርፕል ከለር አብዞርብ እና ሪቴን ያደርጋሉ። ግራም ኔጌቲቭ ባክቴሪያዎች ደግሞ በካውንተር ስቴን ወይም በሳፍራኒን ጊዜ የጨመርነውን ፒንክ ከለር አብዞርብ እና ሪቴን ያደርጋሉ ማለት ነው። ያው በዚህ ማወቅ እንችላለን እና because gram stain produce different result with different type of bacteria it is called differential stain እና ለተለያዩ ባክቴሪያዎች የተለያየ አይነት ውጤት ስለሚሰጠን gram stainን differential stain ብለን እንጠራዋለን ማለት ነው። the difference is due to the structure of cell of different bacteria differenceን ያመጣ ወይም ልዩነቱን ያመጣው በተለያዩ ባክቴሪያዎች ውስጥ የሚገኘው የሴሉል ስትራክቸር ነው። ግራም ኔጌቲቭ ባክቴሪያ ሃቭ ማች ሌስ ፔፕቲዶግላይካን ኢን ዘር ሴሉልስ። ግራም ኔጌቲቭ ባክቴሪያ ቀጭን የሆነ ፔፕቲዶግላይካን አላቸው በሴሉላቸው ላይ። እዚህ ጋር እንደምናየው ግራም ኔጌቲቭ ባክቴሪያ በጣም ቀጠን ያለ ፔፕቲዶግላይካን አለው። ነገር ግን ግራም ፖዚቲቭ ስንመጣ ፔፕቲዶግላይካን ወይም ሴሉሉ ትንሽ ወፍራም ነገር ነው እና this is a part of cellule that absorb stains እና እንትን stainዎችን absorb የሚያደርግበት part ነው peptidoglycan ናቸው። this also have membrane outside the peptidoglycan cellule which gram positive bacteria do not have እና ከ peptidoglycanቸው ወይም ከሴሉላቸው ተጨማሪ additional outer membrane አላቸው በgram negative bacteria ውስጥ። እሱም የተሰራው ከምንድን ነው? ከሊፖፕሮቲን ከሊፖፖሊሳካራይድ እና ከፕሮቲን ነው የተሰራው ይህ አውተር ሜምብሬን በባክቴሪያዎች ውስጥ የሚገኘው። ነገር ግን ወደ ግራም ፖዚቲቭ ባክቴሪያ ስንሄድ አዲሽናል ወይም ተጨማሪ አውተር ሜምብሬን አናይባቸውም። ዲስ አውተር ሜምብሬን ሳክሬት ኢንዶቶክሲን እና ይህ አውተር ሜምብሬናቸው ወይም ሴሉላቸው ላይ እንደ ተጨማሪ ሽፋኑ ማለት ነው ኢንዶቶክሲን የተባለ ነገር ሳክሬት ያደርጋል። ኢንዶቶክሲን ያው መርዛማ ነገር ማለት ነው፣ እሱን ሳክሬት ያደርጋል። ኢዝ ኦልሶ ኳይት ሬዚስት ቱ ማኒ አንቲባዮቲክስ። ስለዚህ መርዛማ ነገር ስለሚያመነጭ ይኛውም ደግሞ በጣም ብዙ የሆኑ እንትኖችን ሬዚስት ማድረግ ይችላል፣ አንቲባዮቲክስን መቋቋም ይችላል። this makes disease caused by gram negative bacteria more difficult to treat. ስለዚህም በግራም ኔጌቲቭ ባክቴሪያ ሴሉላቸው ላይ
አውተር ሜምብሬን አለ። የአውተር ሜምብሬን ኢንዶቶክሲንን ሰክሬት ያደርጋል። ይህ ኢንዶቶክሲን ደግሞ አንቲባዮቲክስን ሬዚስት ማድረግ ስለሚችል በግራም ኔጌቲቭ ባክቴሪያ የሚመጡ በሽታዎች በጣም ዲፊካልት ናቸው፣ ወይም እንትን ናቸው፣ ከባድ በሽታ ነው የሚሆኑት። ግራም ኔጌቲቭ ባክቴሪያ ኦን ዘ ሆል ሞር ሲሪየስ ዲዚዝ። በአጠቃላይ ግራም ኔጌቲቭ ባክቴሪያዎች አደገኞች ናቸው ማለት እንችላለን። ኦልዞ ዜር አር ኤክሰፕሽን እና ኤክሰፕሽኖች አሉት። ባክቴሪያም ኮዝ ቱበርክሎሲስ ኢዝ ግራም ፖዚቲቭ ባክቴሪያ እና ቱበርክሎሲስን የሚያመጣው ባክቴሪያ ግራም ፖዚቲቭ ባክቴሪያ እንደሆነ መገንዘብ ያስፈልጋል። ቱበርክሎሲስ አስቸጋሪ ነው ወይም ዲፊካልት በሽታ ነው። ነገር ግን የሚመጣው በግራም ኔጌቲቭ ባክቴሪያ ሲሆን በግራም ፖዚቲቭ ባክቴሪያ አማካኝነት ነው። ግራም ስቴን ኢዝ ዩዝድ ማች ሌዛን ኢት ዋዝ ዲያጎናይዚንግ ዲዚዝ አስ ሞር አድቫንስድ ኤንድ ሞር ሪሊያብል ባዮኬሚካል ቴክኒክ ሃቭ ቢካም አቬሌብል ነው። ግራም ስቴኒንግን በሽታዎችን ለመለየት አንጠቀምበትም በአሁኑ ጊዜ፣ ምክንያቱም ከግራም ስቴን የተሻሉ አድቫንስድ እና ሞር ሪሊያብል የሆኑ ባዮ ኬሚካል ቴክኒክ ስላሉ ግራም ስቴንን በሽታዎች ለመለየት ሳይሆን የምንጠቀምበት። ግራም ስቴንን የምንጠቀመው ባክቴሪያ እነሱን ለመለያየት ነው ማለት ነው። ያው ሪቪው ኬሽን ላይ ስንመጣ ቱ ዘ ኮሬክት አንሰር ፍሮም ኤ ቱ ዲ፣ ያው ከኤ እስከ ዲ ያሉትን ካሉት ትክክለኛው መልስ ምረጥ ነው የሚለን። አንደኛ ላይ ፕሮቶዞዋ አር፣ ኤ መልቲሴሉላር ኦርጋኒዝም፣ ቢ ዋን ሴልድ አኒማልስ፣ ሲ ሜምበርስ ኦፍ ግሩፕ ፕሮቲስታ፣ ዲ ዩኒሴሉላር ፕላንት። ፕሮቶዞዋዎች ምንድን ናቸው? ከዚህ ውስጥ መጀመሪያ ላይ ዲን ቀጥታ እናውጣት፣ ዩኒሴሉላር ፕላንት አይደለም። ኤንም ቀጥታ እናውጠዋለን፣ መልቲሴሉላር ኦርጋኒዝም አይደለም። ቢ ምን ይላል? ዋን ሴልድ አኒማል ነው የሚለው። ፕሮቶዞዋ ከአኒማል ሴል ጋር ተመሳሳይ የሆነ ነገር አለው እንጂ ልክ አኒማል ነው ማለት አይደለም። ዋን ሴል አኒማል አይደለም። ስለዚህ ቢም ትክክል አይሆንም። ሜምበርስ ኦፍ ግሩፕ ኦፍ ፕሮቲስታንስ መልሱ ሲ ነው የሚለው። ፕሮቲስታ ውስጥ ለሁለት ከፍለን ማየት እንችላለን፣ ፕሮቶዞዋ እና አልጌ ብለን። ስለዚህ የፕሮቶዞዋ ሜምበር ነው ማለት ነው። ማይክሮ ኦርጋኒዝም ኢንክሉድ ባክቴሪያ ሰንፈንጊ፣ ቢ ቫይረስ፣ ሲ ፕሮቶዞዋ፣ ዲ ኦል ኦፍ ዘ አባቭ። መልሱ ዲ ነው። በጣም ቀላል ጥያቄ ነው። ቫይረስ አር ሰምታይምስ ኖት ኮንሲደርድ አስ ሊቪንግ ኦርጋኒዝም ቢኮዝ ቫይረስን እንደ ሊቪንግ ኦርጋኒዝም በህይወት እንዳለ ስነ ፍጥረት አንቆጥሮም። ምክንያቱም ይላል ዴ ዲድ ኖት ሃቭ ኤኒ ኦርጋኒልስ ፋውንድ ኢን ሴልስ፣ ምንም አይነት ኦርጋኒል የላቸውም በሴል ውስጥ። ቢ they are incapable of independent reproduction ራሳቸውን ችለው ሪፕሮዲዩስ ማድረግ አይችሉም፣ ወይም መራባት ስለማይችሉ ነው። ሲ they cannot carry out any metabolic process እና በቫይረስ ውስጥ ምንም አይነት የሜታቦሊክ ፕሮሰስ ስለማይከናወን ነው። ዲ all of the above መልሱ ዲ ይሆናል ማለት ነው። ቫይረስ በውስጡ ምንም አይነት እንትን የለም፣ ኦርጋኔል የለም። ሲቀጥል ራሱን ችሎ ሪፕሮዲስ ማድረግ አይችልም፣ ወይም ፕሮዳክሽኑ ማለት ነው። መራባት አይችሉም። ለመራባት እኮ የግድ ወይ ባክቴሪያ ሴል ውስጥ፣ ወይ ፕላንት ሴል ውስጥ፣ ወይ አኒማል ሴል ውስጥ ይገባሉ። ራሳቸውን የቻሉ እንኳን አይደሉም። በዛ ላይ ምንም አይነት ፕሮሰስ በቫይረስ ውስጥ አይከናወኑም። ሶስቱም መልስ ነው የሚሆኑት። እነዚህ ሶስቱን ጨምሮ መልሱ ዲ ነው የሚሆነው ማለት ነው። ሶስቱም ምክንያት ይሆናሉ። ቫይረስ አንዳንዴ ህይወት እንደሌለው ቲንክ ሲቆጠር ማለት ነው። አራተኛ ላይ ግራም ስቴን ኢዝ ኮልድ ዲፍረንሻል ስቴን ቢኮዝ፣ ይሄ አሁን ያየነው ነው። ግራም ስቴን ዲፍረንሻል ስቴን ይባላል ምክንያቱም ይለናል፣ ኤ ኢት ስቴን ባክቴሪያል ሴልስ በት ኖት ፈንጊ። ስቴን የሚያደርገው ባክቴሪያ ሴል ነው፣ ግን ፈንገስ ሴልን አይደለም። ኢት ስቴን ሰም ባክቴሪያ ፐርፕል ኤንድ ዘ አዘር ፒንክ። ስቴን ያደርጋል የተወሰኑ ባክቴሪያዎች ፐርፕል ይሆናሉ፣ የተቀሩት ደግሞ ፒንክ። ኢት ስቴን ቫይረስ በት ኖ አዘር ኦርጋኒዝም። ስቴን የሚያደርገው ቫይረስን ነው፣
ነገር ግን ሌሎች ኦርጋኒዝምን ስቴን ያረጋም ሲ ኢት ስቴን ሳም ፈንጋል ሴልስ ፐርፕል ኢን ዛዘር ስቴን የሚያረጋው የተወሰኑ ፈንገስ ወይም ፈንጋል ሴሎችን ነው እነሱ የተወሰኑት ፐርፕል ይሆናሉ የተቀሩ ደግሞ ፒንክ ይሆናሉ ነው ዘጋር ሲነናዲን በቀጥታ እናስወጣለን ወይም ወደ መልሱ 50% እንጠጋለን ለምን ስቴን የሚያረጋው ቫይረስ አይደለም ዘጋርም ስቴን የሚያረጋው ፈንጋል አይደለም ኢልጋስን መጣ ደግሞ ኢት ስቴን ባክቴሪያ ትክክል ነው ባክቴሪያ ነው ስቴን የሚያረጋው ነገር ግን ፈንጊን አለመሆኑ ዲፈረንሻል ስቴን ከመባሉ ጋር ምንም የሚያገናኘው ነገር የለም ስለዚህ መልሱ ቢ ነው የሚሆነው ስቴን የሚያረጋው የተወሰኑ ባክቴሪያ ስቴን ካረጋባለ የተወሰኑ ባክቴሪያዎች ፐርፕል ይሆናሉ የተቀሩ ደግሞ ፒንክ ስለሚሆኑ የአራተኛ መልስ ቢ ነው አምስተኛ ጥያቄ ደግሞ ባክቴሪያል ሴል አር ዲፈረንት ፍሮም አኒማል ሴል ቢኮዝ ባክቴሪያ ሴል ከአኒማል ሴሎች ይለያል ምክንያቱም ባክቴሪያ ሴል ስዳሽ ኤ ላርጀር ዛር አኒማል ሴል ከአኒማል ሴሎች ስለሚተልቁ ቢ ሃቭ ኖ ኒውክሊየስ ስለሌላቸው ዲ ሃቭ ኖ ዲኤንኤ ስለሌላቸው ዲ ሃቭ ኖ ሳይቶፕላዝም እንዴ ጋር ባክቴሪያ ሴልስ ከአኒማል ሴል አይተልቁም ስሞለር እንጂ ላርጀር ዛን አይደሉም ስለዚህ እናስወጣለን ይሄን ጥያቄ እና ባክቴሪያል ሴል ኒውክሊየስ ይላችሁ መልሱ ቢ ነው የሚሆነው ሲጋ ደግሞ ሃብኑ ዲኒ ምንም አይነት ኦርጋኒዝም ዲኒ ከሌለው እንትና አይሆንም ምንድነው ከትውልድ ወደ ትውልዱ ማስቀጠል አይችልም ወይ መራባት አይችልም ስለዚህ ኦርጋኒዝም ሆኖ መቀጠል አይችልም ማለት ነው ስለዚህ መልሱ ሲ አይደለም ሀብኖ ሳይቶፕላዝምም ስላለው መልሱ ቢ ይሆናል ማለት ነው አምስተኛ The three main shapes of bacterial cells ሶስቱ ሜን ሼፖቹ ለሚ ባክቴሪያ እና ማናቸው ነው ማለት ኢሌይ ዳይፕሎኮሲ ስቴፋሎኮሲ ኢን ባሲለስ እዚህ ጋር ሁለቱም ስፌሪካል ሼፕ ባክቴሪያ ናቸው ይሄኛው ደግሞ ሮድ ሼፕ ባክቴሪያ ነው ስለዚህ ሁለት አይነት ባክቴሪያ ነው ያለው ይሄ አይደለም ዳይፕሎኮሲ ስትሬፕቶኮሲ እና ባሲለስ እዚህ ጋር መተምሰሳይ ሁለቱ ስፌሪካል ሼፕ ባክቴሪያ ናቸው ወይም የኮሲ አይነቶች ማለት ነው እዚህ ጋር ደግሞ ሮድ ሼፕ ባክቴሪያ ነው ስለዚህ እዚህ ላይም ሁለት አይነት ባክቴሪያ ነው ያሳየን ዳይፕሎኮሲ ስትሬፕቶኮሲ እና ስታፊሎኮኮሲ ይሄኛው ደግሞ ሶስቱም ስፌሪካል ሼፕድ ባክቴሪያ ናቸው ሲም መልስ አይሆንም ዲሌ ደግሞ ኮሲ ባሲለስ ስፓይሮቺትስ ኮሲ ማለት ስፌሪካል ባክቴሪያ ነው ባሲለስ የምንለው ደግሞ ሮድ ሼፕ ባክቴሪያ ነው ስፓይሮቺት የምንለው ደግሞ ስፓይራል ወይም ኮርክስክሪው ሼፕድ ባክቴሪያ ስለሆነ መልሱ ዲ ነው የሚሆነው ሶስቱንም የሮድንም እንትንም የሮድ ሼፕም የስፓይራል ሼፕም የኮርክስክሪው ሼፕም ያዘው እንትን የዲ ነው ማለት ነው ምርጫው አባተኛ ኮምፓርድ ዊዝ ግራም ፖዚቲቭ ባክቴሪያ ግራም ኔጌቲቭ ባክቴሪያ ይለናል ሃቭ አን ኤክስትራ ሜምብሬን አውትሳይድ ሴሉል ቢሌ ደግሞ አር ሞር ሬዚስት ቱ አንቲባዮቲክስ ሲ ፕሮዲስ ሞር ዳንጀረስ ኢንዶቶክሲን ዲ ኦል ግራም ኔጌቲቭ ባክቴሪያዎችን እና ግራም ፖዚቲቭ ባክቴሪያን ኮምፔር እናደርጋለን እና ግራም ኔጌቲቭ ባክቴሪያዎች ምን አላቸው ኢሌ ተጨማሪ አውትሳይድ እንትን ይላል ተጨማሪ ሜምብሬን አላቸው ይላል ትክክል ነው እና እንትን ተጨማሪ አውትሳይድ ላይ ማለት ነው አውተር ሜምብሬን አላቸው ብለው እሱም ትክክል ይሆናል አንቲባዮቲክስን መቋቋም ይችላሉ እሱም ትክክል ነው እና በአንቲባዮቲክስን ደግሞ የሚቋቋሙበት በመንድን ነው ኢንዶቶክሲን በተባለው ነገር አይደለ ፕሮዲዩስ ሞር ዴንጀረስ ኢንዶቶክሲን እንትንን ኢንዶቶክሲንን ፕሮዲዩስ ማድረግ ይችላሉ ሶስቱን ባጭሩ አያይዘን ለማየት ያክል ማለት ነው ባክቴሪያ ሴሎች እንትና አውተር ሜምብሬን አላቸው የአውተር ሜምብሬን ምንን ያመነጫል ኢንዶቶክሲንን ፕሮዲዩስ ኢንዶቶክሲን የተባለውን ነገር ያመነጫል የኢንዶቶክሲን ደግሞ አንቲባዮቲክስን መቋቋም ይችላል ማለት ነው ስለዚህ መልሱ ዲ ነው የሚሆነው ኤም ቢን ሲም መልስ ስለሆነ መልሱ ዲ ነው ሁሉም መልስ ናቸው ስምንተኛ ቫይረስ ፓራሳይት ወይም ጥገኛ መሆን የሚችልባቸው ኤ ኦንሊ ፕላንት ሴልስ አኒማል ሴል ብቻ ይቅርታ ቢ ኦንሊ ፕላንት ሴልስ ፕላንት ሴል ብቻ
ሲ ኦንሊ ባክቴሪያል ሴልስ ምንድን ነው? የባክቴሪያ ሴል ብቻ። ዲ አኒማል ሴል፣ ፕላንት ሴል፣ ባክቴሪያ ሴል። እና አኒማል ሴሌም ባክቴሪያ ፕላንት ሴሌም ባክቴሪያ ሴሌም ፓራሳይት መሆን ይችላል የሚለን መልሱ ዲ ነው የሚለን። በሶስቱም ውስጥ ነው ፓራሳይት መሆን የሚችለው። ኢትስ ትሩ ሳይ ኦፍ ባክቴሪያ ሴልስ ዛት ነን ካን ፎቶሲንተሲስ ቢሌ ደግሞ ኦንሊ ሰም ካን ሪስፓይሬሽን ኦር ሪስፓየር ሲ ነን ኮንቴይን ራይቦዞም ዲሌ ደግሞ ነን ኮንቴይን ክሎሮፕላስት ነው የሚለን። እዚህ ጋር ስናይ ነን ፎቶሲንተሲስ ማካሄድ የሚችል የለም ነው የሚለው። ትክክል አይደለም ይሄ። ኦንሊ የተወሰኑ ባክቴሪያዎች ብቻ ሪስፓየር ያረጋሉ ነው የሚለን። ይህም ትክክል አይደለም። ወይም ሪስፓየርን ማድረግ ይችላሉ ነው የሚለን። ይህም ትክክል አይደለም። ራይቦዞምን የያዙ የለም ነው የሚለን። እንደው ራይቦዞም በሁሉም ባክቴሪያዎች ውስጥ ይገኛል፣ እንደው ኮመን ነው ብለን ነበር አይደል? ዲሌ ደግሞ ነን ኮንቴን ክሎሮፕላስት፣ ክሎሮፕላስትን አልያዙ። መልሱ ዲ ነው የሚለው። ለምን? ክሎሮፕላስት ሜምብሬን ቦንድድ ኦርጋኒል ስለሆነ፣ ሜምብሬን ቦንድድ ኦርጋኒል ደግሞ በባክቴሪያ ሴል ውስጥ ስለማይገኝ ባክቴሪያ ደግሞ ክሎሮፕላስትን በውስጡ አይዝም ማለት ነው። አስረኛ ጥያቄ ነው የመጨረሻው። ምን ይላል? ሜምብሬን ቦንድድ ኦርጋኒል ሲንክሉድ። ሜምብሬን ቦንድድ ኦርጋኒል የምንላቸው ኤ ዘ ኒውክሊየስ፣ ክሎሮፕላስት፣ ማይቶኮንድሪያ፣ ኦል ኦፍ ዘ አባብ። መልሱ ኦል ኦፍ ዘ አባብ ነው። ዲዩ ነው የሚለው ላይ እንዳየ ነው። ሜምብሬን ቦንድድ ኦርጋኒል የምንላቸው ኒውክሊየስም ነው ክሎሮፕላስትም ነው ማይቶኮንድሪያም ነው። በዩካሪዮቲክ ሴሎች ውስጥ ነው የሚገኙት ማለት ነው። በቀጣይ ቪዲዮ ዘ ኢኮሎጂ ኤንድ ዩዝ ኦፍ ባክቴሪያ ከሚል ርዕስ ጀምሮ ያለውን ለማየት እንሞክራለን። ይህን ቻናል ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉ። የምንለቀው ቪዲዮ እንዲደርሱት የደወል ምልክቷን ይጫኑ። ቪዲዮን ከወደዳችሁት ላይክ አድርጉት። ይጠቅማችኋል ብላችሁ ለምታስቡት ሰው ደግሞ ሼር አድርጉት። ሀሳብ አስተያየት እንዲጨመር እንዲቀነስ አሊያም እንዲስተካከል የምትፈልጉት ነገር ካለ በኮመንት ላይ ግለጹልኝ። እስከዚህ ቪዲዮ መጨረሻ አብረውን ስላሉ እናመሰግናለን።